የታማኝ በየነ የፋሲል ከነማ አምባሳደርነት ያስነሳው አባራ በጸጋው መላኩ የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንዳፍታ ሚዲያ። ታማኝ በየነ የፋሲል ከነማ የእግር ኳስ ክለብ የበጎ ፈቃድ አምባሳደር ሆኖ መሾሙ አባራ አስነስቷል። አርቲስት አክቲቪስትና የሰባይ መብት ተሟጋቹ ታማኝ በየነ በዚህ ሹመቱ ተቃውሞ የገጠመው ታማኝ የአማራነት ስሜት የለውም በሚሉ የአማራ ብሔርተኞች ነው። አሁን ባለው የአማራ ብሔርተኝነት ስሜት ሁሉም ነገር በአማራዊነት አስተሳሰብ እንዲቃኝ የሚፈልጉት ኃይሎች የታማኝን የበጎ ፈቃድ አምባሳደርነት በእጅጉ ኮንነዋል። በዚህ ረገድ ይህንን ጉዳይ በሁለት አቅጣጫዎች መመልከት ይቻላል። አንደኛው ራሱን የፋሲል ከነማ እግር ኳስ ክለብ ሲሆን፣ ሁለተኛው ደግሞ ታማኝ በየነን ነው። ከዛም የተከሰተውን ፍጭት በመጠኑ መዳሰስ ነገሩን የበለጠ ግልጽ ያደርገዋል። ፋሲል ከነማ የእግር ኳስ ቡድን በ1966 ዓመተ ምህረት የተቋቋመ የእግር ኳስ ቡድን መሆኑን መረጃዎች አመለክታሉ። ክለቡ የእድሜውን ያህል በኢትዮጵያ የሊጎች የውስጥ ውድድር የነበረው ሚናና ድርሻ እዚህ ግባ የሚባል ባይሆንም የቀደሙ ድክመቶቹን አስተካክሎና አርሞ የኢትዮጵያ ፕሪምየር ሊግን ከተቀላቀለ ያሳለፋቸው ዓመታት በጣት የሚቆጠሩ ናቸው። ከዚያ በኋላ በአጭር ጊዜ ውስጥ ያስመዘገባቸው ውጤቶች ግን ይበል ያሰኛሉ። ክለቡ ፕሪምየር ሊጉን በተቀላቀለበት ወቅት የአማራ ብሔርተኝነት እንቅስቃሴ እየተንተከተከ የነበረበት ነው። በጊዜው ህወሓት መራሹ ኢህአዴግ በክልሉ ያደረሰው የነበረው የከፋ ጫና ደግሞ የአማራ ብሔርተኝነት ይበልጥ በውጥረት የተሞላ እንዲሆን አደረገው። የወልቃይትና የራያ የማንነት ጥያቄም ውጥረቱን የበለጠ እያባባሰው ሄደ። የፖለቲካ ለውጥ ፍላጎቱ እየተፋፋመ መሄድ ደግሞ የታፈነውን የአማራ ብሔርተኝነት ስሜት ክዳኑን ወይም ግጣሙን ጥሶ እንዲወጣ አድርጎታል። በዚህ መልኩ የተቃኘው የአማራ ብሔርተኝነት አካሄድ ሁሉም ነገር በአማራዊነት ስሜት እንዲቃኝና በዚያው መንፈስ ተለውሶ እንዲቀርብ መፈለጉ ታዲያ የፋሲል እግር ኳስ ቡድን በዚህ ብሔርተኝነት ስሜት ስበት ስር እንዲወድቅ አደረገው። ፋሲል ከነማ ከክለብም በላይ ነው፣ ፋሲል ደማችን ነው የሚሉትና መሰል አባባሎች በእርግጥም ክለቡ ከክለብም በላይ የአማራ ብሔርተኝነት መገለጫ ተደርገው እየተወሰደ መሆኑን በግልጽ የሚያሳይ እውነታ ነው። በአንድ ወቅት ሞላ የተባሉ የክለቡ ደጋፊ በራሱ በፋሲል ከነማ የፌስቡክ ገጽ አስተያየት ማስፈሪያ ላይ በሰጡት ሐሳብ አንድ ነገር ልናገር በማለት ይነሳሉ። የትኛው የኢትዮጵያ እግር ኳስ ስቦን ነው የክለቦችን ኳስ የምናየው? ፋሲል ከነማን የምንፈልገው የአማራን አንድነት ለማምጣት ነው። እኛ ክለቡን የምንፈልገው ለመደራጀት ብሎም የአማራን ህልውና ለማስጠበቅ እንደ መሳሪያ እንዲያገለግለን እንጂ ድጋፋችንን የምንሰጠው የኳስ እድገቱና ውበቱ አጓግቶን አይደለም በማለት አስተያየታቸውን ይደመድማሉ። በዚህ መልኩ የተቃኙት በርካታ የፋሲል ከነማ ክለብ ደጋፊዎች በክለቡ ዙሪያ የሚሆኑትን ማናቸውም ጉዳዮች የሚቃኙት በአማራ ብሔርተኝነት መነጽር ብቻ ነው። ፋሲል ከነማ በዚህ መልኩ የአማራ የአንድነት መገለጫ አርማ ተደርጎ በሚነሳበት ሁኔታ ለውጡን ተከትሎ አገሩን ለማየት የበቃው ታማኝ በየነ የክለቡ የበጎ ፈቃድ አምባሳደር ሆኖ መሾሙ የቃላት ጦርነቱን አፋፍሞታል። ታማኝ ጎንደሬ አማራ ያውም የነፍጥ ታጣቂዎቹ የደጃዝማች ዘሮች መሆኑን ማንም ያውቃል። ነገር ግን ታማኝ የዘውግ ብሔርተኝነትን ማቀንቀን ከሰውነት መውረድ ነው የሚል ጽኑ እምነት ስላለው እስከዛሬ ባካሄደው ጸረ ህወሓት ትግል በርካቶች በስተመጨረሻ በየብሔራቸው ድጓም እየተሳቡ የብሔር አክቲቪስቶች ሲሆኑ፣ ታማኝ ግን ቀድሞ የጀመረበትን የኢትዮጵያዊ ብሔርተኝነት መስመር ዛሬም ዝንፍ ሳይል ቀጥሎበታል። ይህንን ለበርካታ ዓመታት ሳይዋዥቅ የቀጠለ አቋም የተመለከቱ አንዳንድ አድናቂዎቹ ታማኝ እንደ ስሙ ታማኝ ነው በማለት አድናቆታቸውን ይገልጹለታል። ታማኝ በተለይ በመጨረሻዎቹ የትግል ዓመታት የአማራና የሌሎች ብሔሮች የብሔርተኝነት ስሜት እየጦዘ በሄደበት ወቅት እሱን ወደ አማራው የብሔርተኝነት ጎራ ለመቀላቀል ብዙ ጥረት ተደርጓል። ነገር ግን ታማኝ ከመነሻው ጀምሮ እጠየፈዋለሁ በሚለው የዘውግ ብሔርተኝነት መሳሳብ ውስጥ ተካቶ መፍሰስ ባለመፈለጉ የአቋሙ አይቀየሬነት ለማንም ግልጽ ሆነ። ለታማኝ ዘውጋዊ ብሔርተኝነት ማለት አባብነትና ጎሰኝነት ነው። ከሰው የከበረ ተፈጥሯዊ ማንነት ዝቅ ማለት ነው። ቡድናዊነትና ቀበሌያዊነት ነው። ይህ ደግሞ መጨረሻው ተያይዞ መጥፋት ነው። እናም ታማኝ የአማራ ብሔርተኝነትንም ከዚህ ለይቶ አያየውም። ታማኝ ለአሁኗ ኢትዮጵያ መዳኛና መውጫ አድርጎ የሚያስበው ብቸኛ መንገድ ከዘውግ ብሔርተኝነት ይልቅ ኢትዮጵያዊ ብሔርተኝነት እንዲጎለብትና እንዲያብብ ማድረግ ነው።
ታማኝ ካለው የአክቲቪስትነት አቀምና ለምድ አቋያ ጃዋር መሐመድ የኦሮሞ መብት ተሟጋች እንደሆነ ሁሉ በዚያ መጠን እሱም የአማራ መብት አቀንቃኝ እንዲሆን የሚፈልጉ በርካታ አማሮች ናቸው። እናም ዘውጋዊውን ስበትንም ሆነ ግፊት በመቋቋም በኢትዮጵያዊ ብሔርተኝነቱ አቋም የጸናው ታማኝ በየነ የሰሞኑ የፋሲል ከነማ የበጎ ፈቃድ አምባሳደርነቱ ከበርካታ የአማራ ብሔርተኝነት አቀንቃኞች ጋር አላትሞታል። በአንጻሩ የአማራ ብሔርተኞች ታማኝ በመጀመሪያ አማራ ሆነህ ነው ኢትዮጵያዊ መሆን ያለብህ በማለት በተደጋጋሚ ሞግተውታል። ሆኖም ታማኝ በዚህ በኩል ወይ ፍንክች እንዳለ ነው። የብሔሩ ዘውገኞች ደግሞ የታማኝን የማይለወጥ አቋም ወግዝ ከማአሪዮስ ከማለት ባለፈ እስከ ተራ ዘረፋም ወርደው ታይቷል። አሁን ባለው የኢትዮጵያ ዘውጌዎች የብሔር ፖለቲካ ቀኝት መሰረት አንድ ብሔር በውስጡ ሊከፋፈል አይገባም። ይህ ከሆነ በሌላው ብሔር የመበላት ወይንም የመበለጥ እድሉ ሰፊ ነው። በመሆኑም ጎንደሬ፣ ጎጃሜ፣ ወሎዬ በማለት ከአማራነት ውጪ መሰባሰብ እንደማይቻል የብሔሩ አቀንቃኞች በጥብቅ ያስጠነቅቃሉ። አንድ አማራ ለሁሉም፣ ሁሉም አማራ ለአንድ አማራ በሚለው የአማራነት ዘውጋዊ ፍልስፍና መሰረት በቀደመው የጎንደሬነትና ወሎዬነት ዙሪያ ለመሰባሰብ ሙከራ ያደረጉ ጎንደሬዎችና ወሎዬዎች ከባድ ፈተና እንደገጠማቸው ማንም የሚያውቀው ነው። በዚህ ረገድ የጎንደር ልማት ማህበር ወይንም ጎልማ እንዲሁም በጅምር ጉዞ ላይ የነበረው የወሎ ህብረት ሰይፍ ያስመዘዙትም ከዚሁ ጋር በተያያዘ ነው። በነገራችን ላይ በኦሮሞ ብሔርተኞችም በኩል የቀደመው የሐረር ኦሮሞ፣ የጅማ ኦሮሞ፣ የሸዋ ኦሮሞና የመሳሰሉት አጠራሮችን መጠቀም ኦሮሞን መከፋፈል ነው በሚል ከባድ ፈተና እንደገጠመው ማስታወስ ይገባል። እናም ጉዳዩን ወደ ታማኝ ስንመልሰው ለታማኝ ከአማራነት ይልቅ ጎንደሬነት ቅርብ ሆኖ እናገኘዋለን። የቅርብ ጊዜ ክስተት ከሆነው ከአማራ ብሔርተኝነት በፊት ለአንድ የጎንደር ገበሬ የማንነት መገለጫው ጎንደሬነት እንጂ አማራነት አልነበረም። አንቺ ወለዬ፣ አንተ ጎንደሬ፣ ጎጃሜ የሚለው መጠሪያ ትላንትም የነበረ ዛሬም ያለ ነው። በጎንደሬነት መነጽር ካየነው የታማኝ ጎንደሬነትም ከዚህ ያለፈ ትርጉም የለውም። ለታማኝ ጎንደሬነት ከኢትዮጵያዊነት ጋር የማይምታታ አካባቢያዊ መገለጫ ነው። ከዚህ ውጭ ግን አማራነትም ሆነ ጎንደሬነት የፖለቲካ መሰረት ሆኖ ስጋና ደም በመልበስ እንዲቆም ታማኝ እምነቱም ፍላጎቱም አይደለም። ይህችን የተረዱ የአማራዊነት ብሔር አቀንቃኞች ታማኝ እንደውም በኢትዮጵያዊ ብሔርተኝነት ወንዝ አቋርጦ ጎንደሬነትን ከአማራነት ለመነጠል የሚሰራ ጎንደሬ ብሔርተኛ ነው በማለት ሲያወግዙት ይሰማል። የታማኝና የፋሲል ከነማ ክለብ መሳሳብ ያሳሰባቸው አንድ ግለሰብ ከሰሞኑ የተነሳውን የፖለቲካ አቧራ ተከትለው በክለቡ የፌስቡክ ገጽ የሐሳብ መስጫ ሳጥን ውስጥ ያሰፈሩት ሐሳብ በትክክል ይህንን ስጋት የሚገልጽ ነው። ሐሳቡ የሚከተለውን ይመስላል። ፋሲል ከነማ የአማራን ሕዝብ ይቅርታ መጠየቅ አለበት። ጎንደሬነት ከአማራነት አይበልጥም። ታማኝ የተወደሰው በኢትዮጵያዊነቱ ወይንም በአማራነቱ አይመስለኝም። ይልቁንም ምስጋናው በወንዜነቱና በጎንደሬነቱ ይመስለኛል። ታማኝ ለአማራ ሳይሆን ለጎንደሬ የሚሆን አይመስለኝም። ወንዜነት ያሰከራቸው ጥቂት ተንኮለኞች የአማራን ሕዝብ ትግል ለማኮላሸት የሚያደርጉትን ጥረት መቃወም ካለበት ፋሲል ከነማና ደጋፊዎቹ የመጀመሪያዎቹ ሆነው ማየት ፈልጋለሁ። ፋሲል ከነማ በድርጊቱ ያስቆጣውን የአማራ ሕዝብ ይቅርታ መጠየቅ አለበት። በቃ አትከፋፍሉን፣ አትከፋፍሉን ነበር ያሉት። እናም የታማኝ በየነ የበጎ ፈቃድ አምባሳደርነት ያስነሳው ውዝግብ ከኢትዮጵያዊ ብሔርተኝነት አንጻር ብቻ ሳይሆን ከጎንደሬ ወንዜነትም ጋር ጭምር በማያያዝ መሆኑን እዚህ ጋር ልብ ይሏል። እናም እየታየ ባለው አዲሱ የአማራ ብሔርተኝነት ስሪት መሰረት አማራነት ከጎንደሬነት፣ ከጎጃሜነት፣ ከወለየነትና ከሸዌነት በላይ ከፍ ብሎ መውለብለብ አለበት። ከዚህ ውጭ አማራነትን አልፎ ወደ ጎንደሬነት ማፈግፈግ ወይም ወደ ኢትዮጵያ ብሔርተኝነት ሽቅም መውጣት አይቻልም። በዚህ የአማራነት ዘውጋዊ አራማጆች አስተሳሰብ መሰረት አንድ ሰው ወደፊትም ሆነ ወደ ኋላ መሄድ የሚችለው ከሁሉም በፊት በአማራነት እርካብ ተስፈንጥሮ ነው። በዚህ አስተሳሰብ መሰረት አማራዊነት እርካብ ላይ ያልቆመ ጎንደሬነትም ሆነ ኢትዮጵያዊነት ዋጋ ቢስ ነው። የታማኝ ጎንደሬነት የአማራነትና የኢትዮጵያዊነት መስተጋብር ፈተና ላይ የወደቀውም እዚህ ጋር ነው። እናም ታማኝ የአማራነትን መስፈርት አያሟላም። የከረረ ተቃውሟቸውን ያነሱት በርካታ የፋሲል ከነማ ደጋፊዎች የበጎ ፈቃድ አምባሳደርነቱ ከታማኝ ተነጥቆ አማራነትን ላቀነቀኑትና ለአማራነት ለታገሉት ፋሲል ደሞዝ፣ ኮሎኔል ደመቀ ዘውዱና ድምፃዊ መሐሪ ደገፋው ይሰጥ በማለት ላይ ናቸው። በዚህ አሁን በተነሳው ስፖርት ቀመስ የፖለቲካ አቧራ የራሱ የክለቡ አመራሮች
ድንጋጤ ሳይፈጠርባቸው አይቀርም። በርካታ የአምባሳደርነቱን ተቃውሞ እያነሱ ያሉ ግለሰቦች የክለቡ አመራር አባላት ህዝቡን ይቅርታ በመጠየቅ የበጎ ፈቃድ አምባሳደርነቱን ለሌላ ሰው አሳልፎ እንዲሰጡ በመጠየቅ ላይ ናቸው። በነገራችን ላይ የበጎ ፈቃድ አምባሳደርነት ክለቡን የማስተዋወቅና ሌሎች በገቢና በመሳሰሉት ድጋፍ እንዲያደርጉ ከማበረታታት ያለፈ ዝርዝር ትርጉም የለውም።